ሰላም ሰላም ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላቸው። እለት አርብ መያዚ 11 ቀን 2016 ዓ ም የሸገር ታይምስ የመረጃ ጥንቅሮቻችን እንሆ ሰዓታቸውን ጠብቆ መጥተዋል በእለቱ የመረጃ ጥንቅራችን ተደመደው ወቅተ ጉዳዮች እንደዚሁም የመገናኛ ብዙን መነጋገር ርዕሰ ነጥቦችን በዝርዝር የምናስደምጣችሁ ሆናል በእለቱ የመረጃ ጥንቅራችን የተመራረጡ አቤት ጉዳዮች ተከታዮቹ ናቸው ኢታማጆር ሽሙ በድንገተኛ የሄሊኮፕተር አደጋ ህይወታቸው ማረፉ ተሰምተዋል የሀገሪቱ ጦር አዛዥ የደረሰባቸው ድንገተኛ የሄሊኮፕተር አደጋ በጦር ሰራዊት ዘንድ ከተከሰቱ ኪሰራዎች መካከል እጅግ ትልቁ ነው የተባ ሲባል ይገኛል የዕለቱ መረጃ ጥንቅራችን በጉዳዩ ዙሪያ ዝርዝር መረጃ ይዘዋል ከዚህ ባለፈ ከቅናት በፊት በሚሊዮን የሚቆጠር የአሜሪካን ዶላር ወደ ግል አካውንታቸው ሊያዘዋውሩ ሲሉ እጅ ከፍንጭ ተይዘዋል የተባሉት ቄስ በላይ የፍርድ ሂደታቸውን በተመለከተም የተሰማ አዳዲስ መረጃዎችን እንመለከታለን ህወት በራያ ወረራ መፈጸሙን ተከትሎ የአማራና ሌሎች የፖለቲካ ኃይሎች ለሁለት የተከፈለ አቋም ይዘዋል ገሚሶቹ የፌዴራል መንግስት የዚህ ጦርነት ባለቤት ነው ብለዋል ቀሪዎቹ ደግሞ ህወትን በቀጥታ እየሞገቱ ይገኛሉ ይልቃል ከፋለ ልደቱ አያለው እንደዚሁም የፕሮፌሰር ብርሃኑ ነጋ ኢዜማ በ ጉዳይ ዙሪያ አንጸባረቁትን አቋም በወፍ በረር የምናስ ደምጣች ይሆናል ሌሎችም ጉዳዮች የጠነቅራችን አካል ናቸው እንደተለመደው ያለመጣችሁን አብራችሁን ቆዩ የቻናላችን የዞትር አክብሮታዊ ግብዣ ነው ለሸገር ታይምስ አዲስ ሲሆናችሁ ሰብስክራብ አድርጎ አጠናክሩ ዛሬም የምናስታውሳቸው ግብዣችን ነው ወደ ቀዳሚ ጉዳያችን እናምራ በቁልፍ ጀነራል መኮንኗን ስታጣ ይህ የመጀመሪያ ጊዜ ነው ተብሏል ኬንያ በኬንያ በደረሰ የሄሊኮፕተር አደጋ የሀገሪቱ ሹም ሹምና ሌሎችም ከፍተኛ የጦር መኮንኖች መሞታቸው ተሰምተዋል የኬንያ ጦር አዛዥ ጀኔራል ፍራንሲስ ኦሞንዲ ኦጎላ በምዕራብ የሀገሪቱ ክፍል ይበሩበት የነበረው ወታደራዊ ሄሊኮፕተር ተከስክሰው ህይወታቸው ማለፉ ነው ፕሬዚደንት ዊሊያም ሩቶ በይፋ ያስታወቁት ጀኔራል ኦጎላ ከሌሎች 11 ወታደራዊ መኮንኖች ጋር ሆኖ በሄሊኮፕተሩ ሲጓዝ አደጋ የደረሰው ከአደጋ የተረፉት ሁለት ሰዎች ብቻ ናቸው ፕሬዚደንት ዊሊያም ሩቶ በትላንትናው ምሽት በሰጡት ጋዜጣው መግለጫ አደጋው ለሀገሪቱ ትልቅ ሀዘን ነው ሲሉ ገልጸውታል ፕሬዚደንት ዊሊያም ሩቶ ቀደም ብለው የሀገሪቱ የጸጥታ ምክር ቤት አባላቶቻቸውን ለአስቸኳይ ስብሰባ ጠርተው ነበረ አደጋ የደረሰው ትላንት ሚያዝ 10 ቀን 2016 ዓ.ም ከቀኑ 8 ሰዓት ከ20 ላይ መሆኑን ሩቶ ተናግረዋል የኬንያ አየር ኃይል የአደጋውን መንስኤ ለማጥራትም የምርመራ ቡድን ማሰማራቱን ይፋ ያደረጉት ሄሊኮፕተሯ ከተነሳች ከደቂቃዎች በኋላ የተከሰከሰችው ከዋና ከተማ ናይሮቢ በስተ ሰሜን አቅጣጫ 400 ኪሎ ሜትር ርቀት ላይ በምትገኘው ኤልጌዮ ማራኩዌት መሆኑን ፕሬዚደንቱ ሩቶ ተናግረዋል የኬንያ አየር ኃይል አዛዥ እና የመከላከያ ስራዊት ምክትል አዛዥ ሆኖ ሲያገለግለው የነበሩት ጀኔራል ኦጎላ ከአንድ ዓመት በፊት ነበረ የጦር አዛዥ ሆኖ የተሾሙት ሩቶ ዋና የጦር አማካራቸውን በግዳጅ ላይ ያለው ህይወታቸው ማለፎን ይፋ አድርገዋል እናት ሀገራችን ከጀኔራሎቿ መካከል አንዱ የሆነውን ጀግናዋን አጥታለች ሲሉ ዊሊያም ሩቶ ለሀገራቸው ህዝብ ምርዶን ተናግረዋል በኬንያ ከዛሬ አርብ ጀምሮ ሶስት የብራ ሀዘን ቀናት የታወጀ ሲሆን የሀገሪቱ ሰንደቅ ዓላማም ዝቅ ብሎ እንዲሁ ለበለብ ይደረጋል የኬንያ ጦር አዛዥ ጀነራል ኦጎላ ለመጀመሪያ ጊዜ የኬንያ መከላከያ ስራዊትን የተቀላቀሉት የሚያዝያ 976 በፈረንጆቹ አቆጣጠር እንደነበረ የኬንያ መከላከያ ሚኒስቴር ድረገጽ ዘግበዋል ስራቸውን የጀመሩት በሀገሪቱ አየር ኃይል ውስጥ ሲሆን ከአሜሪካ አየር ኃይል ጋር በተዋጊ አውሮፕላን አብራሪነት ሰልጥነዋል የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋኪ ፋኪ አሳዛኙን የሄሊኮፕተር አደጋ ተከትሎ ለኬንያ ፕሬዚደንት መንግስትና ህዝብ ሀዘናቸውን ገልጸዋል ከአደጋው የተረፉት ሁለት ግለሰቦች በስኪ ሁኔታ ላይ መሆናቸውን እንደዚሁም ህክምና እየተከታተሉ እንደሆነም ከወደ ኬንያ የሚወጡ መረጃዎች ያሳያሉ እነዚህ የጦር መኮንኖች ተደጋጋሚ ጥቃት የሚደርስበትን ሰሜን ኬንያን ጎብኝተው ሲመለሱ ነው አደጋው እየደረሰባቸው በሽፍቶች ጥቃቶች ምክንያት የተዘጉ አንዳንድ ትምህርት ቤቶችን ለማስከፈት ተልኮ ላይ ነበሩም ተብሏል አካባቢውን ለማረጋገጥ የተሰማሩ የጦር መኮንኖችም መጎብኝታቸውም ተገልጸዋል እንደ ፍረንጆቹ ሰኔ 221 በዋና ከተማዋ አረቢያ አቅራቢያ ሊያርፍ የነበረ ሄሊኮፕተር ተከስክሶ ቢያንስ አስር ወታደሮች ሞተዋል የኬንያ ጦር የታማዦር ሽምን ሞት በተመለከተ የተለያዩ ሀገራት መሪዎች እንደዚሁም የጦር ኃይል የታማዦር ሽሞች አዘናቸውን እየገለጹ ይገኛሉ ከእነዚህ መካከል የኢትዮጵያው ጦር ኃይሎች ጠቅላይ ታማዦር ፊልድ ማርሻል ብርሃን ጁላ አንዱ ናቸው ፊልድ ማርሻል ብርሃን ጁላ በኬንያ ጦር ኃይሎች ጠቅላይ ታማዦር ህልፈት የተሰማቸውን አዘን ገልጸዋል የጦር ኃይሎች ጠቅላይ ታማዦር ሽም ፊልድ ማርሻል ብርሃን ጁላ የኬንያ ጦር ኃይሎች ጠቅላይ አዛዥ ጀኔራል ፍራንሲስ ኦሞንዲ ኦጎራን ህልፈት ህይወት በማስመልከት የሀዘን መግለጫ አስተላልፈዋል ፊልድ ማርሻል ብርሃን ጁላ በአዘን መግለጫቸው ጀኔራል ፍራንሲስ ኦሞንዲ ኦጎላ ለሀገራቸው እና ለቀጥናው ሰላም እና ደህንነት መረጋጋት የነበራቸው አስተዋጽኦ ከፍተኛ እንደነበር አስታውቀዋል እሳቸው ሌሎች ከፍተኛ መኮንኖችን ባጋጠማቸው የሄሊኮፕተር መከስከስ አደጋ ህይወታቸው በማለፉ በራሳቸው ና መከላከያ ስራዊት ስም የተሰማቸውን አዘን መግለጻቸውን ይፋ አድርገዋል ጀኔራል ፍራንሲስ ኦመንዲ ኦጎላ ለኬንያ ና ለቀጠናው ሰላም እና መረጋጋት ላበረከቱት አስተዋጽኦ ና በጎ ስራ ሁልጊዜ ሲታወሱ ይኖራሉ ያሉት ፊልድ ማርሻል ብርሃን ጁላ በዚህ አስቸጋሪ ወቅት የኢትዮጵያ መከላከያ ስራዊት ከኬንያ ወንድም ህዝብ ጋራ እንደሚሆን ነው ያስረዱት በአደጋ ህይወታቸውን ላጡ መኮንኖች ቤተሰቦች ና ወዳጆች በራሳቸው ና በኢፌዴሬ መከላከያ የመሰረት ስም መጽናናትን ተመኝተዋል ወደ ሸገርታ ቤተሰባዎች ቤተሰቦች የለቱ መረጃ ጥንቅራችን እንደቀጠለ ይገኛል ወደ ሌሎች ጉዳዮቻችን ናምራቸው ባሳለፍነው ነው ቅዳመ ጀምረው እስከ ማክሰኞ ድረስ በራያ ከአላማጣና ኩረም የተለያዩ የገጠር ከተሞችን እንደዚሁም ቀበሌዎችን ተቆጣጥሮ የሚገኘው ህወትን በተመለከተ የአማራ እንደዚሁም ሌሎች የፖለቲካ ኃይሎች በጉዳዩ ዙሪያ መንታሳብ እያራመዱ ይገኛለሁ የሁለት ፖለቲካ መሪዎችንና የአንድ ፖለቲካ ፓርቲን አቋም እንደሚከተሉ ናገራቸው በሀገር አሜሪካ ያሉትና የብልጽግና መራሹን የኢትዮጵያ መንግስት በስላ ትችታቸው የወቀሱ ውራትን ያሳልፉት አቶ አያለው ህወት በራያ ከሰሞኑ በርካታ ተጠቂዎችን አሰማርቶ የፈጸመው ተግባር እሱን ሳይሆን በቅድሚያ የፌዴራል መንግስቱን የሚያስተችና የሚያስወቅስ ነው ሲሉ ሞግተዋል አቶ ወልደቱ አያሌው እንደሚሉት ከሆነ በራያ የሚታየው አዝማሚያ የአማራና የትግራይን ህዝብ ወደ ጦርነት ለመክተት የታሰበ የፖለቲካ ሲራ ነው ብለውታል ይህንን የፖለቲካ ሲራ ወጥን ያሉት ደግሞ የፌዴራል መንግስት ነው የፌዴራል መንግስት የፋኖ ያሎች በአማራ ክልል እንደዚሁም አዲስ አበባ ጭምር ጥይት በመተኮስ እያሳዩት ያለው ወታደራዊ እንቅስቃሴ ስላሰጋው ይህንን ወታደራዊ እንቅስቃሴ ትኩረት ለማስቀየስ በራያ በኩል አዲስ ጦርነት እንዲቀሰቀስ አድርጓል ሲሉ ይሞግታሉ የአቶ ወልደቱ አያሌው የስራ ፖለቲካ ትንታኔ ሲቀጥል ቀድሞኑ በራያ ተቋቁሞ የነበረው የሲቪል አስተዳደር እንዲፈርስ በ አካባቢው ሰላምና መረጋጋት እንዲሰፍን እየተንቀሳቀሱ የነበሩ የታጣቂ ኃይሎች እንዲበተኑና አካባቢው ለቆ እንዲወጡ ውሰን ያሳለፈው የብልጽግና መንግስት ነው ራሱ በብልጽግና ስራ ያቋቁሙ አስተዳደር እንዲፈርስ የሚያዘዘው የብልጽግና መንግስት ነው የሆነ ሳለ ህወሀት በአካባቢው ታጣቂዎችን ቢያሰማራ ሊወቀስ የሚገባው የፌዴራል መንግስት እንጂ ህወሀት አይደለም ሲሉ ይሞግታሉ አትወልደቱ አያለው ከአቶ ወልደቱ ጋር ተመሳሳይ አቋም የሚያራምዱት በተመሳሳይ በሀገር አሜሪካ የሚገኙት ኢንጂነር ቃል በበኩላቸው በዚህ ጉዳይ ዙሪያ ህወሀት ሊወቅስ የሚችልበት አንድ ምርሰነጥባጥቻለ ይላሉ የህወሀት መሪዎች ጀነራል ታደሰ ሰው ሆነ አቶ ጌታቸው ወረዳ በአደባባይ ወጥቶ የተናገሩት ጉዳይ ከፌዴራል መንግስቱ ጋር በፕሪቶሪያዊ የሰላም ስምምነት መሰረት በራያና በወልቃይት የሚገኙ የሲቪል አስተዳደሮችን እንዲያፈርሱና ከዛ ባለፈ አካባቢዎችን ወደ ራሳቸው ግዛት እንዲቆጣጠሩ ተፈቅዱልናል በሚል በአደባባይ እየተናገሩ ነው ለእነዚህ ንግግሮች የፌዴራል መንግስት እስካሁን ድረስ ምላሽ ሆነ ማስተባበያ አልሰጠም ጉዳዩን በዝምት አልፎታል ከዚህ ባለፈ በአካባቢ የሚገኙ አስተዳደሮች እንዲፈርሱና አመራሮችም እንዲበተኑ የታጠቂያሎችም ሲያከናውኑት ከነበረው የጸጥታ ማስከበር ስራ እንዲለቆ የተደረገው በብልጽግና መንግስት ትዛዝ ሆኖ ሳለ ህዋትን ለወቅስ የሚችልበት አንድም ርሰ ነጥብ አጥቻለሁ ባይ ናቸው አካባቢዎቹ በፌዴራል መንግስት ቁጥጥር ስር በተለይም የመከላከያ ስራትና የፌዴራል ፖሊስ እንዲረከባቸው ከተወሰነ በኋላ የአካባቢዎቹ አስተዳደር እንዲበተኑ አመራሮችም እንዲጠፉ አንዳንዶችም እንዲገደሉ ከዚህ ባለፈም በአካባቢው ተሰማርተው የነበሩት የጸጥታ ኃይሎችም ተጥቃቸው እንዲፈቱ እየተደረገው በኢትዮጵያ ፌዴራል መንግስት ትእዛዝ ሆኖ እያለ የህወትን ወታደራዊ እንቅስቃሴ ልኮንን አልችልም የሚሉት ኢንጂነር ይልቃል የአማራ ክልል መንግስትም የፌዴራል መንግስትን በዚህ ጉዳይ መተቸት ሲገባው አህያውን ፈርቶ ዳውላውን እንዲሉ ህወሀት ላይ መፎከርና መጮ ስህተት ነው አስባለሁ ሲሉ ይከራከራሉ እንደ ኢንጂነር ይልቃል መከራከሪያ ከሆነ በዚህ ጉዳይ ላይ ተሳስቶ ዘው ብሎ የአማራና የትግራይን ጦርነት ለመቀስቀስ የሳትራት ለመሆን የሚገባ ሀይል ካልሆነ በስተቀረ ጉዳዩ የፌዴራል መንግስት የፖለቲካ ሴራ ነው ሲሉ ተችተዋል ከዚህ ባለፈ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በትላንትና ሁለት ባወጣው መግለጫ የፌዴራል መንግስት የህዋትን ታጣቂዎች ትጥቅ ለማስፈትቱና እስካሁን ድረስ ከነምሉ አቅማቸውና ሀይላቸው እንዲቆዩ ማድረጉ የሚያስጠይቀው ታሪካዊ ስተት ስ ለመሆኑ ሞግተዋል ከዚህ ባለፈ የህዋት ታጣቂዎችን የኢትዮጵያ መንግስት በአፋጣኝ ትጥቅ እንዲያስፈታን የሞግተው ህወት መሰራ የታጠቃ ኃይል ኖሮት እስከቀጠለ ድረስ እንደ ሀገር ሰላም አይኑረንም የኢዜማ አቋም ነው በዚህ መግለጫው ባላማጠና አካባቢው የህዋ ተጠቃዮች ያለ እርምጃ እየወሰዱ እንደሆነ ከተለያዩ የሀገር ውስጥ መገናኛ ብዙሀንና ካጣራቸው መረጃዎች ለማወቅች እያለ ብሏል ኢዜማ ህዋት በቢራይ ምርጫ ቦርድ ህጋይ ቁና ያለው ፓርቲ ሆኖ መሳሪያ የታጠቁ የራሱ ያሎች ያሉት ነው ሲል የገለጸው ኢዜማ እንደ ከዚህ ቀደሙ ሁሉ ሽብር እየነዛ የሀገርን ሰላም ማፍረሱን ቀጥሎበታል ሲል ከሆነነዋል ዛሬም በትግራይና በአማራ ክልሎች መካከል ያለው አወዛጋቢ ቦታዎችን በመሳሪያ ፈሙዝ ያሻኝን አድርጋለሁ በማለት ዳግም ወረራ እየፈጸመ ይገኛል ሲል የገለጸው ኢዜማ በዚህም ሳቢያ ንጽዋን ዜጎች ለአራተኛ ጊዜ ለተጨማሪ እንግልትና ስደት እየተዳረጉ ይገኛል ብለዋል ህወት መሰረት እስከ ቀጠለ ድረስ እንደ ሀገር ሰላም አይኖረንም ያለው ኢዜማ ህወት ለዘመኑ የሚያመጠን አስተሳሰብ ያለው ስብስብ ነው ሲል ገልጾታል ኢዜማ በመግለጫው አሁን ክልሎች የተዋቀሩበት አስተሳሰብና መንገድ ግጭት ጠማቂ እንደሆነ በጅታ የለውም ሲል ገልጾ አሁን ላይ ለሀገር ላነንበት ምስቅልቅል መሰረታዊ አይቀራኔ ምንጭ ይኸው ህወት ወለድ አስተሳሰብና የፖለቲካ አወቃቀር እንደሆነ እንረዳለን ብለዋል ጊዜ አስተዳደሩን ሙሉ ለሙሉ በወደ ሰፊነት ለህወት ለቀቁለት የሚለው ገዥ ብልጽግና ፓርቲም ውጤት ባለማምጣቱ በአስቸኳይ አማራጭ ማስገደጃ መፍትሄ እንደሚያስፈልግ ሊገነዘበ ይገባል ባይ ነው አንዴ ትጥቅ ፈትተናል ሌላ ጊዜ ደግሞ የምንፈልገውን ለማ ለማድረግ በቂ ላለም በማለት ከፕሪቶሪያው ስምነት ባፈነገጠ መልኩ ሲያምታቱ እየተስቱ አለም የፌዴራል መንግስት እያሳያሉ ሀላፊነቱን በአግባቡ ያለመውጣት ደካማ መረጃ አሰጣት ቸልተኝነትና መሰል ግዳለሽነት የተሞላ ተግባር በእጀጉ የሚያሳዝነን በጽኑ የምናወግዘውም ድርጊት ነው ብለውታል ትጥቂ ማስፈታቱን ተግባር ውሎ ሳያደርል ሊያከናውነ እንደሚገባ ጽኖ ሰጥተን ለማስገንዘብም እንወዳለን ሲል አሳስበዋል በመሆኑም የፌዴራል መንግስት ዛሬ ነገስ ሳይል አፋጣኝ ዘላቂ መፍትሄ እንዲሰጥ ሲል በመግለጫ ጠይቀ ዜማ የፕሪቶሪያው ስምነት ተከብሮ በአስቸኳይ ትጥቅ እንዲፈታ ጦርነት የሚጎስመውን ስብስብም ስርዓት እና ህግ እንዲያስከብ ክብር በጽኖት እንጠይቃለን ብለዋል ይሳይን ቀርቶ ህወሀት ሰሞኑን የጀመረው ዳግም ወረራ በዜጎች ህይወት አካልና ንብረት ላይ ለሚደረሰው ውድመትና መስቀልቅል መንግስት ሙሉ ኃላፊነቱን ይወስዳል ሲል ኢዜማ አሳስበዋል የዕለቱ የመረጃ ጠንቅራችን እንደቀጠለ ነው የተወደዳችሁ የሸገር ታይምስ ቤተሰቦች ወደ ሌላኛው ጉዳያችን እናምራቸው። ቀሲስ በላይ በተጠረጠሩ በት በስተኛ ሰነድ የዶላር ዝውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ ተፈቅደዋል የፌዴራል የመጀመሪያ ደረጃ ራዳ መድብ ጊዜ ቀጠሮ ችሎት የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን የመንበረ ፓትሪያርክ ጠቅላ ቤተ ምክትል ስራ አስኪያጅ ቀሲስ መኮንን በተጠረጠሩበት በስተኛ ሰነድ የዶላር ዝውር ወንጀል ለምርመራ የማጣሪያ ጊዜ ፈቅደዋል የፌዴራል ፖሊስ ምርማሪ ቀሲስ በላይ መኮንን ከትላንት በስቲያ ከቅናት በፊት በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ውስጥ በአካል ቅርበው ሀሰተኛ ክፍያ ሰነዶችን በመያዝ ለሶስት ግለሰቦች ለአንድ የገለ ደረጀት ሂሳብ 6 ሚሊዮን 50 ዶላር ያዘዋውር ስሉ በአፍሪካ ድረስ የክሪቶች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ጠቅሰው የጥርጣሬ መነሻውን ለችሎቱ አቅርበዋል በዚህ መነሻ መሰረት ምርማሪ ፖሊስ ተጨማሪ ምርመራ ማጣሪያ ስራ ለማከናውን የ14 ቀን ጊዜ ቀጠሮ እንዲሰጠውም ጠይቋል ተጠርጣሪው ቀሲስ በላይ መኮንን ድርጊቱ መፈጸሙን አምነው ይሁን እንጂ ወንጀል አለመፈጸማቸውን አስረድተዋል ስለሆነም የዋስትና መብታቸው እንዲፈቀድላቸው ጠይቀው ከእስር ቤት እንዲወጡ አቤት ብለው ነበር የግራ ቀኙን ክርክር የተመለከተው ጊዜ ቀጠሮ ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ በማለፍ ለፖሊስ የሰባት ቀናት የምርመራ ማጣሪያ ጊዜ ፈቅደዋል ወደ ሸገር ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጠ የመጣችሁትን ይመስላል ስለሰማችሁ ነው አመሰግንም የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታችን ይመለሳሉ ለአሁኑ ስላደመጣችሁን አመሰግንን በያላችሁበት ጊዜ ስሚዲያን ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን